كمن تبكات شو أنقار أنقار دلوش مكاكل عندنا وجبينا إن أنت من دانس أشوت جبي باللفوت سوستورات متو سمانية بليون بر جبي أسقب بتنال هي متو بيرسنت أكراتين يا ساكنو منهم كأكراتين يقول دلنا قليلهم ريفورمون تستاكو بتأكدوا أكد مسارات يتغني جبينا إن جبي جن يتكبروا مكربيت كل اللي بعلم عن قد عندي جنا الزبو خلت شيء أسرات يزاي خلت تامت بس وسطور أسقبانو جبي سبع بليون بر نبر خلت شيء أسرامست أجمعنا زت أنا سوست بليون بر ناس قبل خلت شيء أساس الدست يلا فهمت ياس قبلانو متهو زت أين بليون بر አሁን 107 ቢሊዮን ብር አስገባን ሲባል 2014 ያስገባነው 70 ቢሊዮን በአምናና በዘንድሮ 3 ወር መካከል ባለ ዲፈረንስ ውስጥ ይወድቃል ማለት ነው። ሐምሌ ነሐሴ መስከረም ያስገባነው 107 ቢሊዮን 109ኙ የአምና ሆኖ ከዚያ የተረፈው 71 ቢሊዮን ቢወሰድ ከሁለት ሺ አሳራት ሶስት ወር ገቢ እኩል ይሆናል ትርፉ ብቻ። ከአመት ደግሞ ልታወዳድሩ ከፈለጋችሁ ሪፎርም ሲጀመር በሁለት ሺ አስር የመንግስት ለውጥ ሲደረግ እንደ ሀገር ያስገባ ነው አመታዊ ገቢ 176 ቢሊዮን ነበር። የአመቱ 2010 አመቱ ሙሉ ያስገባ ነው 176 ቢሊዮን ብር ነው። አሁን ሶስት ወር ያስገባ ነው 178 ቢሊዮን ብር። ይሄ 3 ወር ከ2010 የአመት ገቢ ይልቃል። ታዲያ ገቢ በዚህ ደረጃ ካደገ ችግሩ ምንድነው ያላችሁ እንደሆነ ኢትዮጵያ አጠቃላይ ካላት አቅም ካላት ጂዲፒ አንጻር የታክስ ጂዲፒ ሬሾ የሚጠበቅ ስታንዳርድ ነረታል። ከፍ ያሉት እስከ 44 የደረሱ ሀገራት አሉ ምራቡ አፍሪካ ውስጥ ኬንያን ብንወስድ 16% ገደማ ናት። ደቡብ አፍሪካ 24 ገደማ ናት። ሞሮኮ ትበልጣለች። ኢትዮጵያ አሁን በጀመርነው ሪፎርም ዘንድሮ 2% እንኳን ማሻሻል ብንችል የምንደርሰው 8.5% ከጂዲፒያችን የኬንያ ግማሽ ማለት ነው። ልናስገባ ከሚገባን በጣም ሩቅ ነን። ከአስር በታች አክሰፕተብል አይደለም። እኛም በሪፎርሙ ያቀርነው ግን ማክሲመም 8.5 ለመድረስ ነው። ከዛ በታች ለሆነ ማለት ነው። እዛ ብንደርስስ የኬንያን ግማሽ እንሆናለን። ኢትዮጵያ ታክስ ከማይሰበስቡ ሀገራት ተርታ ናት። ይሄ ተከብሮ ምክር ቤት በደንብ መገንዘብ አለበት። ታክስ አይሰበስብም። አብዛኛው ኢንፎርማል ማርኬቱ በብዙ መንገድ ስለሚሰራ በሌጋል መንገድ ታክስ መክፈል ለምምዱ ማነስተኛ ስለሆነ ይህንን ማሳካት ችለን ዘንድሮ በፌደራል መንግስት 900 ቢሊዮን ገደማ በክልል 600 ቢሊዮን ገደማ ማስገባት ብንችል እንደ ሀገር 1.5 ትሪሊዮን ብር ገቢ እንሰበስባለን። ይህን ካሳካን እመርታ ነው። በቂ አይደለም ግን እድገት ነው። 1.5 ትሪሊዮን የፌደራል መንግስትና የክልል መንግስታት ገቢ በዚህ አመት ይጠበቃል። ይሄ አሁን ካለንበት በተወሰነ ደረጃ እንድንሻሻል ያደርጋል። ታክስ ጂዲፒ ሬሾ እሳቤ የተሻለ ገቢ ለመሰብሰብ ያግዛል። ይህ እንዲሆን የታክስ ህጎች፣ የታክስ አስተዳደር፣ ኦቶሜሽን፣ የታክስ ሰራተኞች የሚሰራ አቲቲዩድ ሪፎርም በጣም በርካታ ትጋትና ጥረት የሚጠይቁ ስራዎች አሉ። ብሔራዊ ታስክ ፎርስ ተቋቁሞ በማክሮ የሚመራ ገቢን ብቻ በቅርበት የሚመራት ይማለን። ያን ይዘን እንደምናሳካው ተስፋ እናደርጋለን። እድገቱን ግን ማይካድ የቁጥር እድገት ስላለ እሱን እንዳለ ሪኮግናይዝ አድርገን ያ እድገት ከሚታሰቡ አንጻር ዝቅተኛ ስለሆነ ወደሚገባው ደረጃ እንዲያድግ ደግሞ ተጨማሪ ስራ ይጠበቅብናል።